አሰላሙ አሌይኩም ወራህመቱላሂ ውድ ተመልካቾቼ እንዴት ናችሁ ደህና ናችሁ እኔ በጣም ደህና ነኝ ዛሬ ቀለል ያለች ቤት ውስጥ እንዴት እርጎ እንደምሰራ ነው ማሳያችሁ በጣም የሚጣፍጥ በጣም ቆንጆ ፈር ያለ ምንም ውሀ የማይወጣ እርጎ ይወጣልኛል እና መሰራበት መንገድ ላሳያችሁ ፈልጋለሁ የታሸገ ከምንገዛ ቤታችን መስራቱ ቀላል ነው ኦርጋኒክ ሆል ሚልክ ነው የተጠቀምኩት ፋቱ ያልወጣ ማለት ነው ሙሉ ለሙሉ ፋት ያለው የራሱ ቅቢ ያላወጡት ሙሉ ወተት ነው ማለት ነው ቱ ፐርሰንት ምናምን አይደለም ከዛ ሳቲን ከሚዲም ዝቅ አድርጌ እንትን ያለ ለሰስ ያለ እሳት ላይ ነው የምጠደው ብረድስቴን አንዳንድ ብረድስት ወተቱን የመያዝ ባህሪ ስላለው አማስላለው ወይም ወተት ደግሞ አቴንሽናችንን ሀሳባችንን ወደ ሱ ሊገነፍልብን ይችላል ስለዚህ ትኩረት መስጠት አለብን ወደ ወተቱ ማለት ነው ወዲያው ይፈሳል እና አሁን ወደላይ ላይ እየመጣ ነው አረፋው ወደ ላይ መጣ ሲል ወደ ቀዝቃዛው እንትን ስቶቭ አሸጋግረዋለሁ ማለት ነው እያፈላችሁ እያለ ስኳር መጨመር ትችላላችሁ የጣፈጠ እርጎ ከፈለጋችሁ የሚጣፍጥ እርጎ ስኳር መጨመር ይቻላል እንዲ ካወረድኩት በኋላ ቀዝቀዝ ብሎ ልክ ጣታችን ስናስገባ የማያቃጥለን ያህል እስኪሆን ድረስ እንዲሁን ተዋለን ማለት ነው ሲቀዘቅዝ ልክ እንደ እርሾ የረጋ እርጎ ሌላ ካላችሁ ቶሎ እንዲያረጋው ሌላ እርጎ ነው የምጠቀመው አንድ ማንኪያ አንድ ማንኪያ እርጎ የለኝም እንደውም አልቋል አንድ ማንኪ ጠቀም እንጠቀምና ከዛኛው ወተት ወስድና ትንሽ አቀጥነዋለሁ እንዳይጓጉድና ለቀቅ እንዲል ከዛ ቀላቅለዋለሁ ማለት ነው እዛን ወደ እንደዚህ አይነት ጠርሙስ ካላችሁ የፕላስቲክ እቃም ከሆነ እንደውም ቶሎ እንዲረጋ ይረዳዋል እኔ ጠርሙስ ነገር ነው ያዘጋጀውት በጠርሙሴ ጨምርና ከዛ ሞቅ በሚል በቆንጆ ፎጣ ነገር ጠቅልለዋለው እኛ ጋር በጣም ይበርዳል ስለዚህ መጠቅለል አለብኝ እንዲከድ ከድነውና ና ለሀያ አራት ሰአት ቀኑንና ለሊቱን እንደዚያ አውለው ና ከዛ ለአንድ ለስድስት ሰአት ምናምን ፍሪጅ ውስጥ አስቀምጠዋለው አንድ ቀንና አንድ ለሊት እንዲህ ከጠቀለልኩት በኋላ ፍሪጅ ውስጥ ቆይቶ ወጥቷል ይሄንን ይመስላል በጣም ቀጥ ያለ ምንም ውሃ የሌለው ቆንጆ እርጎ ሆኗል በጣም ወፍራም ደስ የሚል እርጎ ነው ከውጭ ከምንገዛ ስቲ ቤታችሁ ሞክሩት ደስ ያላችሁትን ፍሌቨር መጨመር ትችላላችሁ ልክ እንደ ቫኔላ መጨመር ይቻላል ቺያሲድ መቀላቀል ትችላላችሁ ደስ ያላችሁትን ነገር ቀላቅላችሁ መጠጣት ትችላላችሁ በጣም ደስ ይላል ደርገውና ብሎበሪ ና ስትሮበሪን የጨመርኩበት እኔ በተለያየ ስታይል መጠቀም ይቻላል የመጨምረው ነገር ዋና እሱ ሳይሆን እርጎ በጣም ደስ የሚል ሆኑ ይወጣል ና የታሸገ ከምንገዛ ቤታችን ብንሞክር ለልጆችም እርጎ ውስጥ ያለው ባክቴሪያ ጠቃሚ ባክቴሪያ ን ያለው እና እርጎ ቤታችሁ ስሩ ላችኋአለው ከወደዳችሁ ሼር ኮመንት አድርጉልኝ አመሰግናችኋለሁ